lubur anjrat teh, baga wala garis. Itu ane ane ba Tigray community thought ki yene met out, makniatum nate ka Tigray net, abate oromono. Orominya kadek kubahala nukama. Amist iya ke ochin likawal communityu. መጀመሪያ ኮሚኒቲውን መወከል አልፈለኩም ነበር ግን በጣም ስላሳዘነኝ ያው ይጀመጥቻለሁ አምስቱ ጥያቄዎች እንደዚህ ይላል አንብቤ ራሴን ያመንኩበት ነው ያመጣሁት ብዙ ሰዎች ኢትዮጵያ የባለድርሻ አካላት ያካተተ እና ገለልተኛ አካል የሚመራው እነተኛ ሀገራዊ ውይይት ከሌለ ወደፊት ልትራመዳት ትችልም ይላሉና እርስዎ በዚህ ላይ ምን አይነት ሐሳብ አለዎት የመጀመሪያው ጥያቄ ነው ሁለተኛው በትግራይና በኦሮሚያ የተፈጠረው ግጭት በሰላም መንገድ ለመፍታት ያለውን ጽኑ አቋም እናደንቃለን ሆኖም ይህ እንዲሆን ምን የተለየ እርምጃ ያስፈልጋል ብለው ያስባሉ ስዊድንስ እነዚህን ጥረቶች በምን መልኩ ልትደግፍ ትችላለች ወይም ስካንዲኔቪያን አገሮች በምን መልኩ ሊደግፉ ይችላሉ ብለው ያስባሉ ለምሳሌ እኛ የተጠናከረ ማዕቀብ እንዲኖር እንጫና ለማድረግ እንፈልጋለን ይሄንን እንዴት ያዩታል የሚል ነው ሌላ ሶስተኛው ጥያቄ ባለፉት 18 ወራት ከባድ የሰብአዊ መብትና የሰብአዊ ወንጀሎች ተፈጽመዋል ይሄንንም አምኒስቲና HRW የተባለው ገለልተኛ ድርጅቶች አስተውቀዋል ለምሳሌ በአዲስ አበባ ያለው በመንግስት የጅምላ ረሃብ ጦርነት መሳሪያ መጠቀም በትግራይ ተወላጆች ላይ የሚፈጸመው ወንጀል የዘማርፋት ሊሆን ይችላል ተብሎ ይገመታል። ይህ ሁሉ የሚመለከተው UNHCRSC ይቅርታ መመራ ተጠያቂነት ተአማኒነት ያለው ሂደት ከሌለ ረዘም ያለ ጊዜ የሰላም እጦት ሊያስከትል ይችላል። ይህንን እርሶ አመለካከት ግጭቱን እንዴት መፍታት ይቻላል ብለው ያስባሉ? ግጭቱን ለሚያደረገው ጥረት ለማስቆም የሚደረገው ጥረት እና ተጠያቂነትን በምን ሚዛናዊነት አስተካክሎ መሄድ ይቻላል ብለው ያስባሉ? የግሎትን አስተያየት እንፈልጋለን ይላል። ባለፈው ጥቂት አመታት በኢትዮጵያ ውስጥ የተከሰቱ ግጭቶች የፌደራላዊ ስርዓቱን ባህሪ ጭምር በኢትዮጵያ ክልል አቅጣጫዎች ከፍተኛ ቁርሾ መኖሩን አሳይቶናል። ፍጥጫዎቹ እየሰፋ መንጣቱ ብቻ ሳይሆን ለምሳሌ በፌደሬሽን ውስጥ የትግራይ የወደፊት እጣ ፈንታ ምን እንደሚሆን አናቅም ስለወደፊቷ የተረጋጋ ኢትዮጵያ ይታ እርሶ ምንድነው ያለውት አስተያየት ምን ይጠብቃሉ ትግራይ እንዴት ትቀጥላለች ብለው ያስባሉ የተደረገውን ሁሉ አይተዋል ሰምተዋል የስዊድን መንግስትስ እንደዚህ ፌደሬሽኖቹ እንዳይበታተኑ ወይም ሌሎች መራባውያን ይሄን ቢያደርጉ ብለው የሚያስቡት አስተያየት አለ ወይ ከኛ ጥረት ውጪ ማለት ነው ሌላው የመጨረሻ ጥያቄው በኢትዮጵያ እየተካሄደ ያለው ግጭት ዋንኛው ተዋናይ የኤርትራ መንግስት ነው የኤርትራ መንግስትም ጉዳይ ደግሞ ውስጣዊ ውጫዊ ነው ብለዋል በኢንተርቪው ላይ ይሄ የግል ጥያቄ ነው እንዳጋጣሚ ለኤርትራ ውስጥ ነው የተወለድኩት ያደኩት እስከ 10 አመቴ እና የኤርትራን ጉዳይ የተለየ ቁርሾ አላቸው ከሚባሉ ሰዎች ቢሆንም ግን እንዳገር የኤርትራን የውስጥ ጉዳይነት እንዴት ነው የውስጥ ጉዳያችን ያለችውን ይሄንን ማብራሪያ ተርሶ ፈልጋለሁ አመሰግናለሁ ስላየሁት በጣም ደስ ብሎኛል የሶስት አመት ታናሽ ነዎት እንደ ታናሽ ወንድሜ በጣም ነው መሳሳለሁት እና እግዚአብሔር ይጠብቆት አመሰግናለሁ እኔ ዴቪኬና እህቴ አመሰግናለሁ ባለፈው ሁለት አመት አንደበት ተኩል በትግራይ ህዝብ ላይ የደረሰው በጣም የሚያሳዝን የሚያሳፍር ነው ያ ጦርነት ፈጽሞ መሆን ያልነበረበት በሁለቱም ወገን የተዋጉትን አቃቸው በአመራሮቹ ለማስቀረትም ከፍተኛ ጥረት አድርገናል እንደ ድርጅትም እንደ ግለሰብ they did not see it coming ያ ጦርነት
ገና 2018 2019 የካል ጦር የካል ጦርነቱ ሲጀመር ወደ አካላይ ጦርነት እንደሚያድግ ግልጽ ነበር። ከሁለቱ ወገን ያለው አማራጭ ግን ይሄን ባለመረዳቱ በጣም በሚያሳዝን ሁኔታ በትግራይ ህዝብ ላይ ቀጥተኛ ጉዳት በተቀረው የሀገራችን ህዝብ ላይ ደግሞ በተዛዋዋሪም ቢሆን ከፍተኛ ኪሳራ ነው። ለኔ ትውልድ ለኛ ትውልድ ትልቅ ውርደት። ይሄ በአብይና በደረጃ ላይ ብቻ የሚተው ሳይሆን ከኔ ጨምሮ ባሁኑ ትውልድ ያለ አመራሮች ከ50 ከመቶ ማናልፍ የፖለቲካ አመራሮች ተወያይተን ተነጋግረን ተደራድረን ማስቀረት ባለብን ግጭት ይህ ጦርነት ፈንድቶ በትግራይ ክልል ብቻ ሳይሆን በአማራ ክልል በጣም የሚያሳዝን ፍጅት ውድመት፣ በአፋር ክልል በጣም የሚያሳዝን ሰቆቃ ደርሷል። This is really shame. ከደህንነት መውጣት ባለብን ጊዜ ተደራድረን የሚያስማማንን የሚያቻችለንን ከዚህ በፊት የነበሩ ቁርሾችን ቁስሎችን የሚደበቅ አይደለም። ከዚህ በፊት በነበሩ ስርዓቶች ውስጥ እኔ መመጣበት የኦሮሞ ማህበረሰብ፣ አንቺ መመጣበት የትግራይ ማህበረሰብ፣ የአማራው ማህበረሰብ፣ አፋር፣ ሶማሌ፣ ወላይታ ሁሉም በተለያየ ደረጃ ቢሆን ስቃውት ነበር። እነዛን ቁስሎች የምናድንበት ጠባሳን የምናብስበት ጊዜ ላይ አዲስ መከራ በህዝባችን ላይ እንዲደርስ ማድረግ ኢትስ ሼም is big big shit በጣም ማስነዋሪ ነገር ነው። በጣም ነው ማዝኑ። ይሄንን ደግሞ በእስር ቤትም ይያለን እቶ ቶርቸር ለኛ ማወቅ የነበረባቸው የምሁራን ማወቅ ያለባቸው አመራሮች በግልጽ ወጣው በአንድ ብሔረሰብ ላይ ጄኖሳይድ ሲያውጁ ስናይ ምናከባራቸው አብራን የተማርናቸው ሰዎች ስናይ እንኳንም ታሰረን ያለን ሼኪው ቄሱ ትልቁ ትንሹ ወጦ ውድመት በሚያወጅበት ዘመን ውስጥ መኖር በጣም ነው የሚያሳዝነው። ለዚህ ነው አሁን ትንሽ ተስፋ ያለኝ። ቢያንስ ቢያንስ በሚዲያ የሚነዛው የዘር ማጥፋት የመጠፋፋት ደምስሰው ውቀጠው ጨፍልቀው ሚዲያ ስትከፍሉ ከሌላ ዓለም እንደመጣ ጣላት እንደምንዋጋ ይመስል የናል ብርጌድ ወደ ደመሰስን እከለ የሚባለው አማራ ደመሰስ ነው የሚለው ፕሮፓጋንዳ በመቆሙና ተጨባጭ ስራ እንኳን ባናይ ስለ ሰላም መሰበክ መጀመሩ በሁለቱም መንግስታት በሁለቱም በክልሉም በፌደራል መንግስትም በሌሎችም ማየት ለኔ ኢትስ ሂውጅ ሪሊፍ። ምን አይተህ ነው ለሚለው ጥያቄ ምን ተስፋ ነው በኦሮሚያም የሚነሳው ጥያቄ ነው። እኔ ጦርነቱ መቆም በተወሰነ ደረጃ መቆም አካላዊ ጦርነቱ ብቻ ሳይሆን የቃላት ጦርነቱ አስነዋሪ አሰቃቂ የነበረው የቃላት ጦርነት መቆምና መነጋገር መጀመሩ ትልቅ ነገር ነው። የሚያዋጣውም እንደኔ መቀሌም ላሉት ፍንፍኔም ላሉት ወንድሞቼ የምመክረው ልዩነት አለ። ህዋትን ታግያለሁ የታወቀ ነው ታሪካችን። ብልጽግናን ታግያለሁ ታስሬያለሁ። ሁለቱም ህዋትም ብልጽግናም በህዋት አመራር ስር የነበረው የኢትዮጵያ መንግስት በብልጽግና አመራር ስር ያለው የኢትዮጵያ መንግስት ባልደረቦቼን አስሯል ገለዋል። ንዴት አለ። 2018 በፊት የኢህአዴግ ስርዓት ሳይፈርስ ለውጥ እናምጣ ለደረሰብን በደል ለደረሰብን ግድያ እስራት ዘረፋ ሂሳብ ወደ ማወራረድ ሳይሆን ያለፈው አልፏል አዲስ ሀገር ወደ መገንባት እንሂድ ብዬ ሰውተውት የነበረው ባለፈው 2 አመት የመጣው ፍጅት በሀገራችን እንዳይመጣ አሁንም ቢሆን ከቶቼ ቀደም የሚነሳው ንዴት ልቤ ውስጥ አለ። I know a lot more than what you guys know ነገር ግን ከእንግዲህ በቂ መሄድ
ከንግዲ በእልመድ ከንግዲ ስኮር ሴትሊንግ ሂሳብ ለማወራረድ መሄድ የበለጠ መውረድ አዲስ ቁስል መፈራረስ ስለሚያመጣ የዲያስፖራ ማህበረሰባችንም ሆነ ሀገር ቤት ያለው ማህበረሰባችን የሚበጀው ሰላም ነው ባይደለም የሚበጀው ሰላም ነው የትግራይ ክልላዊ መንግስትና የፌደራል መንግስት አሁን የደረሱበት ደረጃ የሚያስመሰግን ነው የዳታ መከጠሉ መጨመር አለበት ግን በቂ አይደለም በፍጥነት ውይይታቸውን ያጠነከሩ የኤሌክትሪክ ሰርቪስ መጀመር አለበት የቴሌኮም ሰርቪስ መጀመር አለበት የባንኪንግ ሰርቪስ መጀመር አለበት ራቆ ትግራይ ጅሩ ልጅልት ማባሮ ሞቴ ትግራይ ትካበለያ ጅሩ ይየሰባዲያቲብ ሆጀታ ሞቱማት ሚሊየነር ታናስ ትግራይ ከይሰት ያረ ገርጋርሳን ጅራ ተባንኪ ከይሰ ማለቀ ባፈቱን ከባ ትግራይ ውስጥ ዛሬ እርዳታ እየደረሰበት ያለው የከተማው ህዝብ ነው የመንገስ ሰራተኛው ነው ሚሊየነር ራሱ ሆነ ገስቶ የሚባለው ነገር የለው ባንኪን ሰርቪስ መጀመር አለበት የኤሌክትሪክ ሰርቪስ መጀመር አለበት የቴሌኮም ሰርቪስ መጀመር አለበት በዚህ ሴንቸሪ አንዱን ያገራችንን ክልል ቆርጦ ይሄ ማድረጉ ትክክል አይደለም እነኚህ ሰርቪሶች መጀመር ለህዝቡ ነፍስ መታደግ ሲሆን ፖለቲካውንም መታደግ ነው ምክንያቱም እነኚህ ሰርቪሶች ሲጀመሩ ኮንፊደንስ ቢልድ ያደርጋል ያለው አመራር ለመደራደር የሚያበቃው የፖለቲካል ካፒታል ይኖረዋል ይሄንን ለእናንተ ብቻ ሳይሆን ለዲፕሎማቶቹም የምንነግራቸው ዛሬም እዚህ ሀገር ያገኘዋቸው በየቦታው ያገኘዋቸው ይሄንን እኔም አላደርገው ግን መቀሌንም ሆነ ፊንፊኔን ደግፌ ጦርነትን አላደግፍም አላባብስም አይዋጣም ብዬ ስለማስብ አይዋጣ ብዙ መከራ ደርሷል ብዙ ስቃይ በተለይ በእናቶቻችን ላይ በእህቶቻችን ላይ ብዙ መከራ ደርሷል በትግራይ ብቻ አይደለም በአማራ ክልል በአፋር ለዚህ ነው ብዙ ሰዎች ሰሜናዊ ያገራችን ክልል ስን ለምን እንደዛ ማልክ ጦርነቱ ትግራይ ላይ ይጀምር እንጂ ከዛ በኋላ በመስፋፋት የጦርነቱ አካል ባለው ነው የሲቪሉ ማህበረሰባችን ላይ ከፍተኛ ጉዳት አደረሰ። ይሄ ጉዳት መጠገን አለበት። ጦርነቱ መቆም አለበት። ጦርነቱ መቆም ብቻ ሳይሆን ወለ ጦርነቱ ያደረሱንን ጉዳዮች በመደራደር በመወያየት በመነጋገር ወደ መፍታት መሄድ አለብን። እመኑ ይሄ ጦርነት ከቀጠለ ለትግራይ አይጠቅምም ለአማራ አይጠቅምም ለአፋር አይጠቅምም ለኦሮሞ አይጠቅምም ተያይዘን ነው የባሰ ገደል ውስጥ የምንገባው ከሲሪያ ቆይ እግር ኳስ ሜዳ አይደለም ኢትዮጵያን እግር ኳስ ሜዳ ተፋላሚ ኃይሎችን እንደ አርሰናልና እንደ ማንቸስተር ያደረጉ ከውጪ የሚያበረታቱ ከውስጥም ራሱ በተለይ የኛ ኢንተሌክቹዋል ዳያስፖራ ያለ ኢንተሌክቹዋል መጠንቀቅ አለበት we are talking about people ቁጭ ብሎ ጦርነትን ማፋፋም አሸናፊ አይኖረውም ቢኖረው ኖሮ አምናን አይሆን ነበር የፌደራል መንግስት ህዋትንና የህዋትን ኃይል ደመሰሳለሁ ብሎ ሄደ አልደመሰሰም የህዋይታ የተነዘዶ የፌደራል መንግስትን ደመሰሳለሁ ብሎ አልደመሰሰም የሚደመሰስ ኃይል ኢትዮጵያ ውስጥ አይኖርም የሚደመሰስ የሚወድም ህዝብና አገር ብቻ ስለዚህ የኔ አቋም ይሄ ነው ማለት የሲውዲን ብቻ አይደለም ያለም አቀፍ ማህበረሰብ ማድረግ ያለበት አንደኛ ኔጌቲቭ ሮል አለመጫወት ነው ምን ነግራቸው አምና የነበረው የተለያዩ ኃይሎች የኛዝ ማዳበሪያ ነው የሚያስፈልገው የኛዝ ፋብሪካ እንዲቋቋም ነው የሚያስፈልገው በቀኝና በግራ ድሮን እና ታንክ ሃውዘር እየሰጡ እንዲያፋጁን አልፈልግም በቂ ጦርነት አይተናል እድሜያችንን ሙሉ ያገራችን እንደ በሙሉ ጦርነት አንዱ ኔጌቲቭ ሮል እንዲያቆሙ ሁለተኛው አንዱ ጋር ቆሞ ለሌላው ማፋፋም ሳይሆን ባላቸው ተጽኖ በሙሉ ተፋላሚ ኃይሎች ወደ ጠረጴዛ ዙሪያ መጥተው ህዝባችንን ከባሰ ሰቆቃ እንዲታደጉ እንዲ ፕሬሸር እንዲያደርጉ ላክሊ አሁን ያ አይነት አመለካከት አለ እናንተ ሀገር ሲውዲን ስዋን ኦፍ ዘ ሞስት ፕሮዳክቲቭ የዴቨሎፕመንት አሲስታንቶቹም ይሁን ዲፕሎማሲያቸው ሰላምን ልማትን የሚያበረታታ የበለጠ እንዲያበረታታ ማድረግ አስፈላጊ ከ30
ከሰባዊ መብት ጥሰት ጋር ተናስተው ያነሳሹ justice and peace ሁሉም ተፋላሚ ናቸው። እንደኔ መጀመሪያ ጦርነቱን ማቆም መጀመሪያ ቀጥሎ ወደ ጦርነት ያስገቡን ጉዳዮች በድርድር መፍታት ሶስተኛው እርቀ ሰላም ማውረድ ሪኮንሲሊየሽን ውስጥ ወንጀል ለፈጸሙትና ለተበደሉት በምን አይነት መልኩ ነው አድሬስ እናደርገው የሚለውን እንመጣበታለን። አሁን ላይ ግን ይሄንን እናስቀድምካል አንፎርቹኔትሊ ካውንተር ፕሮዳክቲቭ ነው የሚመስለኝ። ቅድሚያ መሰጠት ያለበት በሰሜኑ ለጊዜው የቆመው ጦርነት መልሶ እንዳያገረሽ መረባረብ፣ በኦሮሚያና በቤኒሻንጉል ደም ያፋሰሰ ሀገር ያወደመ ያለው ጦርነት በአፋጣኝ ቆሞ ወደ ንግግር እንዲገቡ ማድረጉ የተሻለ ነው ባይነኝ። የትግራይ እጣ ፈንታ በፌዴሬሽኑስ ምንድነው? የትግራይ እጣ ፈንታ የኦሮሚያ እጣ ፈንታ ነው። This is my view. የትግራይ እጣ ፈንታ የአማራ እጣ ፈንታ ነው፣ የአፋር እጣ ፈንታ ነው። እኔ አድጌበታለሁ፣ አጥንቼዋለሁ፣ አይቼዋለሁ። ከባድ ቢሆንም አድካሚ ቢሆንም አይደለም መደራደርና ማናገር ልናያቸው ማንቻቸው ግለሰቦችም ቢሆኑ ተደራድረን ተነጋግረን አዲስ ሶሻል ኮንትራክት ማምጣቱ የተሻለ ይመስለኛል። ከሌላው መንገድ ሁሉንም መክሮ ነው መገነጣጠሉም እንደማይወጣ አይተናል። ጨፍልቆ በረደኝነትና በሮችን አውድሞ መቀጠልም እንደማይቻል አይተናል። ኢፌክቲቭሊ ያልሞከርነው ዲሞክራሲያዊ ፌደራላዊ ስርዓትን መገንባት ነው። ለኔ የትግራይ የሚባል ብቻኛ መፍቴ ሊኖር አይችልም። የኦሮሚያ የሚባል የብቻኛ መፍቴ ሊመጣ አይችልም። የሚችለው በተለይ ደግሞ የዛ ሀገር ግንባታ ውስጥም ክራይሲስ ውስጥም የሶስት ቡድን ሊቃን ከፍተኛ ሚና አላቸው። የትግራይ ያማራና የኦሮሞ ሊቃን ሌላ ኮላተራል ዳሜጅ ነው ዛጋ ውስጥ። ይሄን ስል ብዙ ሰው ደስ አይላቸው በዳት ዘትሩስ እነኚህ ሊቃንና ሌላው ሊቃን ቆጭ ብሎ በመደራደር አንደኛ አብረን መከተል እንፈልጋለን ወይስ አንፈልግም? መከተል ከፈለግን በምን መልኩ ነው? የክልሎች ራስን በራስ የማስተዳደር ስልጣን እስከ ምን ድረስ ይሁን? በፌደራል መንግስቱ ውስጥ በምን መልኩ ነው በምን ቀመር ነው የስልጣንና የሀብት ክፍፍል ምን አደረገው? ምክንያቱም ከዚህ በፊት የነበረው አይነት አንዱ ቡድን የበላይነት የሌላው ጭቆና በኢትዮጵያ ውስጥ ሊቀጥል ፈጽሞ አይችልም። ከእንግዲህ በኋላ ኢትዮጵያ ውስጥ አምባገነንነት የአንድ ቡድን የበላይነት ሊሸከም የሚችል ጫንቃ ኢትዮጵያ ውስጥ የለም። This should be very clear. ይሄ ወሳኝ። ስለዚህ እንደኔ የትግራይ የኦሮሚያ የአማራ የሶማሌ እጣ ፈንታ ከመቼውም በላይ የተቆራኘና መፍትሄም ሊመጣ የሚችለው በመነጋገርና በመደራደር ብቻ። በሌላው ግን አንዱ አንዱን አሸንፎ የሚመሰርተው ነፃ ሀገርም ያለ አይመስለኝም። አንዱ አንዱን አሸንፎ የሚመሰርተው የበላይነት የሰፈረበት ኢትዮጵያም ምትሮር አይመስለኝም። ከኤርትራ ጋር የተያዘው ጉዳይ ሰሚ ዶሜስቲክ ሰሚ ፎሬን ለምን አልክ? የኛና የኤርትራ ጉዳይ ያልተቋጨ ፍቺ ማለት ነው። ኢንኮምፕሊት ዲቮርስ። የኤርትራ ህዝብ ለ30 አመት ታግሎ አገሩን መሰረተ። ግን የኢትዮጵያና የኤርትራ ጉዳይ የሁለት ሀገሮች ሊኖረው የሚገባው በስርዓትና በስምምነት በህግ በተቋማት ላይ የተመሰረተ ግንኙነት አላቋቋመ። ግለሰባዊና ፓርቲ ነው የሆነው። ከ92 ጀምሮ 93 ኢንዲፔንደንስ ካገኙ በኋላ የመለስና የኢሳያስ የህወሓትና የሻቢያ ጉዳይ ነው የሆነው። ኢንስቲቱሽናላይዝ ማድረግ አልተቻለም። ያ ሄዶ ያን ሁሉ ህዝብ የቀጠፈብንን የ98ቱን ጦርነት አመጣ።
ለሀያ ዓመት ሁለቱ ሀገሮች የጠላትነት ጉዳይ ውስጥ ነው የገቡት። 2018 ከ2017 ጀምሮ ነው ለውጥ እየመጣ ስለሆነ በዚህ ለውጥ ውስጥ አንዱ መፍታት ያለብን የኤርትራን ጉዳይ ነው ብለን አስቀምጠን የገባንበት ብሉፕሪንቱን አስቀምጠን አፈጻጸም ላይ ግን ችግር ተፈጸመ። ምንድን ነው የተፈጸመው? የኢትዮጵያና የኤርትራ ጉዳይ የኢትዮጵያና የኤርትራ አመራር ብቻ ሳይሆን የትግራይ ጉዳይም ስለሆነ የተጣላንበት የተባለው ጉዳይ የትግራይ ድንበር ጉዳይ ስለሆነ በትግራይና በኤርትራ መካከል ያለ ጉዳይ ስለሆነ ድርድሩ መሆን የነበረበት የፌደራል የኢትዮጵያ ፌደራል መንግስት፣ የኤርትራ መንግስትና የትግራይ ክልላዊ መንግስት መኖር ነበረባቸው። ያ ኤክስክሉዥን ችግር ፈጠረ። ይሄ ጦርነት እንዲፈጸም ከፍተኛ ሚና የተጫወተው ይሄ ሂደት ነው። ስለዚህ 93 ያደረግነው ስህተት እንደገና 2018 ላይ ደገም ነው። ስለዚህ የኤርትራ ኃይል እንደገና እንዲሳተፍ ሆነ። ስለዚህ አልፈጸም ነው ኢንኮምፕሊት የሆነ ጉዳይ ነው ያለው። የኤርትራን ጉዳይ እንደ ኬንያ እንደ ሱዳን እንደ ግብጽ ልናየው አንችልም። we have to be am a realist የኤርትራ መንግስትም ሆነ ህዝብ ስጋት አለ። ይበቀሉኛል የሚለው ስጋት አለ። security እና economic interests አሉኝ ይላል። እነዛ መደመጥ አለባቸው። የትግራይ ክልላዊ መንግስትና ህዝብ ስጋት አለ። በተጨባጭም አይቶታል። እነኛ አድሬስ መደረግ አለባቸው። ስለዚህ የኤርትራን ጉዳይ እንደሌላ አይደለም ማየት ያለብን። ብዙ ነገሮችን መናገር ይቻላል። እኔ እንደኔ ኢትዮጵያ ሰላም ሳታገኝ ኤርትራ ሰላም ልታገኝ አትችልም። ኤርትራ ስጋት ካለባት ድረስ ኤርትራ ሰላም ለሰላሜ ስጋት አለብኝ ብላ አስካሰበይ ድረስ ኢትዮጵያም ሰላም ልታገኝ አትችልም። መፍትሄው ምንድነው? እንደ ሁለት አገር የሁለትዮሽ ግንኙነቱን ኢንስቲትዩሽናላይዝ ማድረግ፣ ስጋቶችን ማስወገድ የሚቻለው በግልጽ ተደራድሮ ተቋማዊና ህጋዊ መስመር ማስያዝ ነው ከሚለው የተነሳው። ስለተያየሽኝ አመሰግናለሁ። ሌላው እንግዲህ በስፋት ወደፊት እናምናብራራው ይሆናል።